አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን እንዴት ናቸው ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬ እንግዲህ ብዙዎቻችሁን የሚመለከት አዲስ የወጣ ሪፖርት አለ እሱንም ወደ እናንተ የማካፍለው ይሆናል እንዲሁም እንግዲህ በጥቅሉ ማለት ነው ፓስፖርታቸውን አድሱ ከአሁኑ በኋላ በዚህ በፓስፖርት ጉዳይ መስተጓጎል እንዳይፈጠር የሚል አዲስ ነገር አለ እሱም ምን እንደሆነ በዝርዝር የማስረዳቸው ይሆናል ስለ ፓስፖርት እንግዲህ ፓስፖርትም በተመለከተ እጅግ በጣም የዋጋ ማሻሻያ ተደርጎላቸዋል ማለትም የዋጋ ጭማሪዎች ተደርጓል ስለሱም የማካፍላችሁ ነገር ይኖራል ከእናንተ የሚጠበቀው ቪዲዮውን ላይክ ላይክ ያደረጋቸው እስከ መጨረሻው መከታተል ነው ማለት ነው እንግዲህ አዲስ ህጎች የወጡበትን እያንዳንዳቸውን ዝርዝራቸውን አስነብባችኋለሁ ከዛ በኋላ ምን አይነቱ ጨመረ ምን አይነቱ ቀነሳ የሚለውን እሱንም በዝርዝር የማስደምጣቸው ይሆናል ለአስቸኳይ አስቸኳይ ፓስፖርት ለማውጣት ለአስቸኳይ አምስት ሺ ብር አምስት ሽብር በአምስት ቀናት ውስጥ የሚደርሰው አምስት ሽብር ሲሆን በሁለት ቀናት ውስጥ የሚደርሰው ደግሞ ስድስት ሺ አምስት መቶ ብር ነው በጣም አሪፍ ነው በነገራችን ላይ በጣም አሪፍ ነው ምክንያቱም የሰው ልጅ ከቸኮለ እንግዲህ ብዙ ነገሮች የሚያስተጓጉሉት ነገሮች ይኖራሉ እነሱን ነገሮች ከሚሆኑ ሳንቲም ጨመር አድርጎ በጊዜውና በሰአቱ መድረስ ያሰበበት ወይም መሄድ ያሰበበትን ጉዳይን ሲያስፈጽም በጣም ደስ የሚል ነው እንግዲህ ይህም በሁለት ቀናት ውስጥ ብቻ ፓስፖርትን ማውጣት ተችሏል 6500 ብር ያስከፍላል እሱም በአምስት ቀናት ውስጥ የሚደርሰው የፓስፖርት ደግሞ 5000 ብር ያስከፍላል እንዲሁም ደግሞ ለአዲስ ፓስፖርት ይላል አዲስ ፓስፖርት ለማውጣት በፊት 600 ብር የነበረ ሲሆን አሁን ላይ ደግሞ 200 ብር ሆኗል አዲስ ፓስፖርት የምታወጡ ሰዎች በድሮ ወይም ደግሞ በባለፉት ጊዜያት ውስጥ 600 ብር የነበረ ሲሆን አሁን ላይ ሁለት ሺ ብር ሆኗል እንዲሁም ለእድሳት እንግዲህ ፓስፖርት ያላችሁ ሰዎች እድሳት ስታሳድሱ ድሮ 6 ድት ብር ነበር አሁን ላይ ደግሞ ሁለት ሺህ ብር ሆኗል እሺ ለጠፋባቸው ፓስፖርት ለጠፋባቸው ድሮ 1200 ብር ነበር የምትከፍሉት አሁን ላይ ደግሞ አራት ሽብር ሁኗል እንግዲህ በጣም ጭማሪ አድርጓል እዚህ ላይ ማለት ነው ድሮ ላይ 120 ብር ተከፍሎ የነበረውን አሁን ላይ ሁለት ብር ነው በእጥፍ በእጥፍ ነው የጨመረው በነገራችን ላይ ምክንያቱም ድሮ 600 የነበረው አሁን ላይ ሁለት ሽብር ነውድሮ አሁን ድሮ 120 የነበረው አሁን ላይ አራት ሽብር ነው እጅግ በጣም የተጋነነ ጭማሪ ነው የተጨመረበት መታዋቂያን ለማውጣት ይህን ያክል ማጋነን ብዙ ማስፈላጊ አይደለም እንዲሁም ለተበላሸበት ወይም ለተጎዳበት ፓስፖርቱ ለተጎዳበት ማለት ነው ያ ማለት ውሃ ውስጥ ገብቶ ሊሆን ይችላል የተለያዩ ቦታዎች ላይ ለተጎዳበት ሰው ድሮ 600 ብር የነበረ ሲሆን አሁን ላይ ሁለት ብር ሆኗል ይህም በጣም ትልቅ ጭማሪ ነው ገጹ ላለቀበት ፓስፖርት ያ ማለት ወደ ተለያዩ ሀገራት እየሄዳቸው። ስታስመቱ ይዘውን ገጹ ያልቅባቸኋል ያ ገጽ ሲያልቅባችሁ 1200 ነበር በፊት የምትከፍሉት 1200 ነበር አሁን ላይ ደግሞ አራት ሽብር ነው የምትከፍሉት አራት ሽብር ነው የምትከፍሉት እንዲሁም የፓስፖርት መረጃ ለማስተካከል ያ ማለት እንግዲህ እድሜ በስቶባችሁ ለመቀነስ ሊሆን ይችላል ወይንም ደግሞ ስማችሁ ላይ ማስተካከያ ልታደረጉ ብቻ የተለያዩ ነገሮች ይኖራሉ እነዛ እነዛን ነገር ለማድረግ ድሮ ላይ መቶ ብር ነበር አሁን ላይ ሁለት ብር ገብቷል እንግዲህ ይህን ይመስላል የዋጋ ጭማሪው በፓስፖርት ላይ ማለት ነው እንዲሁም በመቀጠል የማስረዳቸው የሚነግራቸው መረጃ ለሁጃጆች ነው ሁጃጆች እንግዲህ ወደ ሀጅ ለመሄድ ያሰባቸው በሙሉ የፓስፖርት ሁኔታቸውን አሁን ላይ እንድታስተካክሉ ወይም እንድታሻሽሉ ወይም ደግሞ ጊዜው ያለፍበትም እንድታሳድሱ ያላወጣቸውም ሰዎች ደግሞ እንግዲህ ነይታችሁ ዘንድሮ ሄዳለ ብላቸው ያሰባችሁ ወጃጆች በሙሉ ከአሁኑ ዝግጅት እንድታደርጉ ጥሪውን አስተላልፏል በመጪው የሀጅ ጉዞ ለመሄድ ያሰቡ መእመናን ከወድሁ ፓስፖርት እንዲያድሱ ተጠየቀ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዘንድሮ ሐጅ ለመሄድ ላሰቡ ምዕመናን ከዛሬ ጀምሮ ፓስፖርታቸውን በማሳደስ ዝግጅታቸውን እንዲጀምሩ ጠይቋል ጠቅላይ ምክር ቤቱ ለ1444ኛው የሀጅ ሥነ ሥርዓት ከ 15, እስከ 200 ለሚሆኑ የሀጅ ተጓዦች ቃል ጣፋ መስተንግዶ ለመስጠት የቅድመ ሥራዎችን በመሥራት ላይ እንደሚገኝ ገልጿል በዚህም መሰረት በዘንድሮ አመት የሀጅ ጉዞ ንያ ያላችሁ ሁጃጆች ከዛሬ ጀምሮ የጉዞ ሰነዳችሁ የአገልግሎት ጊዜው የተጠናቀቀ እንድታሳድሱ እንዲሁም ከአሁን በፊት የጉዞ ሰነድ ፓስፖርት የሌላችሁ የሀጅ ተጓዦች በአቅራቢያችሁ በሚገኙ የኢሚግሬሽን እና ዜግነት አገልግሎት ቅርንጫፍ ጽፈት ቤት በመሄድ እንድታወጡና ወቅቱ ሲደርስ በሚፈጠረው መጨናነቅ ከጉዟችሁ እንዳትስተጓጎሉ ከወድሁ ፓስፖርት አውጥታችሁ እንድትዘጋጁ ሲል ምክር ቤቱ አሳስበዋል ከአዲስ አበባ ውጭ በክልል ባሉ በሁሉም የኢሚግሬሽንና ዜግነት አገልግሎት ቅርንጫፍ ጽፈት ቤቶች በመቅረብ መስተናገድ የሚችሉ መሆኑም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል እሺ የተወደዳችሁና የተከበራችሁ አድማጭ ተብልካቻችን በሙሉ እንግዲህ ይህን ይመስላል የ ኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ማለት ነው ያወጣው ይህን ይመስላል እንግዲህ ወደ ሀጅ ለመሄድ እየነየታችው መና በሙሉ ማለት ነው እኒህን የተጠቀሱትን ዝርዝር መረጃዎች አሟልታችሁ መገኘት አለባችሁ እንግዲህ እንደሚታወቀው አሁን ላይ ሁጃጆችን በአግባቡ እና በስነ ስርአቱ ለማስተናገድ እጅግ በጣም ጥሩ ስራ ወይም ጥሩ ዝግጅት እየተደረገ ነው ያለው እንደሚታወቀው ከዚህ በፊት ሁጃጆች ላይ የሚደርሰው አስቸጋሪ መስተንግዶ ሁኔታዎች የነበሩ ሲሆን እነዛን እንግዲህ አሻሽሎ ለመገኘት ወይንም ደግሞ ሁጃጆቹን ለለማስቸገር ና መስተንግዶቸውን በተገቢ መልኩ ለማድረግ ትልቅ ስራ እየተሰራ ይመስላል እንግዲህ ሁላችሁም ከወድሁ ያላችሁን ዝግጅት ሙሉ በሙሉ ጠንቅቅ አድርጋችሁ ፓስፖርትንም ሆነ ሁሉንም ሌለውንም ነገር ማለት ነው ተዘጋጅታችሁ በኋላ ላይ ለሚፈጠረው መስተጓጎል እንግዲህ ተጠያቂ እንዳታደርጓቸው እናንተም ቢሆን ለጉ ሙሉ ለሙሉ ዝግጅታችሁን ተዘጋጅታችሁ ብትሄዱ በጣም መልካም ነው እንግዲህ ለዛሬ ይዘንላቸው የመጣን ጠቃሚና ጠቋሚ የሆኑ መረጃዎች እኒህን ይመስላሉ በሌላ ባሪፍና በ ፕሮግራም እንገናኛለን እስከዛው ሰላም ሆኖ ልቸር ሰንብቱልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ አጠር ያለች ማስታወቂያ ላስገባላችሁ እሱም አረቢያ መጅሊስ የተመለከተ ይሆናል እንግዲህ አረቢያ መጅሊሶችን እጅግ በጣም ጥራት ባላቸው ቦንድዶች እና በተለያዩ ዲዛይን ና ከለሮች ጽድት ተባሉ መልኩ እየሰራን ሰላም እናስረክባለን በተለይ በአስቸኳይ የምትፈልጉ ከአንድ ሳምንት ባነሰም ጊዜ ሰርተን እናስረክባለን ጥራትና ፍጥነታችን ልዩ ነው እንዲሁም ደግሞ እምነታችን በጣም ታማኝ በሆነ መልኩ እናስረክባቸዋለን